بعدس ملكو بتكفته يزر أدن زمتشا بتلاقيه يتوبي أكفلوش بميجن يتقرأ تقول لجوش لاي زر يتمرد ميت تجبر يسر زمتشا يتكهيد الجنر بفرال تقوامات النا بعدس هم استادر يمنجست تقوامات يميسرو يتقرأ تقول لجوش لاي يسرع جدنا يقوم السر يتفتصني الجنر ببولي على مكف إيربورت يوجه هجر زجنة يالله يتقرأ تقول لجوش أمر يلاي يترانسبورت الجرا እያደረገ ይገኛል የበርካታ የትግራይ ተወላጆች የባንክ አካውንትም ያለ ፍርድ ቤት ትዛዝ በዚህ ሳምንት ዘግቷል አንዳንድ በአማርኛ ቋንቋ የሚተላለፉ ሚዲያዎችና ኢዜማ የተባለው ፓርቲ ያሳዩት ወገንተኝነት ዘረኝነትና አድሏዊነት እጅግ አሳፋሪ አብሮ ማይኖር እና ለትውልድ የሚተርፍ ጠባሳ የሚተው መሆኑን መግለጽ እንወዳለን ክፉንም ደጉንም አብረን ያሳለፍናቸው ኢትዮጵያ ህዝቦች ይህ በአብይ አህመድ ጁንታ የተከፈተውን የዘር አደን በየሚኖሩበት ወረዳና ከተማ በንቃት እንዲከታተሉት እንዲያውዙትና እንዲያከሽፉት እንጠይቃለን። ይህ በትግራይና በትግራይ ተወላጆች ላይ ያንዣበበው የዘር ማጥላትና የዘር ማጥፋት አደጋ በዘመናት አንድ ጊዜ የሚያጋጥም የጥፋት ክስተት መሆኑና ጠባሳውም ለመቶ ዓመታት የሚቆይ በመሆኑ ይህን ሴራ በመቀልበስ የሞራል ኃላፊነታቸውን እንዲወጡ እንጠይቃለን። ያለም አቀፍ ማህበረሰቡ በሩዋንዳ የዘር ማጥፋት ክስተት ዋዜማ ያሳየውን ግዴለሽነት በመድገም በሰው ልጅ ታሪክ ላይ የሚመዘገብ ሌላ ስተት እንዳይፈጸም እናሳስባለን።